አሁን በደረሰን ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የሳውዲ ልዑካንን ዛሬ ማምሻውን ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ በሳውዲ የውጭ ጉዳይ ሚኒስትር አደል ቢን አህመድ አልጀቢር ከተመራ የልዑካን ቡድን ጋር በአራት ዋና ዋና ጉዳዮች ላይ መክረዋል። ኢንቨስትመንት፣ ቱሪዝም፣ መሰረተ ልማትና የህዝብ ለህዝብ ግንኙነት የተወያዩባቸው ነጥቦች ነበሩ። ሁለቱ ሀገራት የቆየ ግንኙነታቸውን የበለጠ ለማጠናከር እንደሚሰሩም በውይይታቸው ተጠቅሷል። ዘገባው የሪፖርተራችን ጥላውን ካሳ ነው።